ደስታ ያስረሳል ችግር በተራ ዝም ብሎ መኖር ከኢየሱስ ጋራ ደስታ ያስረሳል ችግር ጥያቄ መኖሩ ሳስብ ጌታ አጠገቤ ለኛለ ሳካለኛል ስጋት ሰፈሬን ከራቀ ሰንበት ቤት ብሏል ይሁንልኛለ ይሳካለኛል ስጋት ሰፈሬን ከራቀ ሰንበት ቤት ብሏል አረሳሁም ማንነቴ በደም ዋጋ መገዛቴ ንጉስ ከላይ ንጉስ ልጁን እየላከልኝ የተወለድኩ ምርጥ ዘር ነኝ በምሰማው ሌላ ውሸት አልጥለውም የለውኔ ንጉስ ልጁን እየላከልኝ የተወደድኩ ምርጥ ዘር ነኝ ቁም ነገር አድርጎት የኔ ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ አቅሜን አውቃል ነው በሰልኝ የሆንኩት ሆኖ ነው ያረገኝ ቁም ነገር አድርጎት የኔ ጉዳይ ተወርዷል ከላይ አቅሜን አውቃል ነው በሰለኝ የሆንኩት ሆኖ ነው ያረገኝ ያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል ብሏል የኔ ጉዳይ ያለቀ ነው ያኔ ድሮ የኔ ጉዳይ ራዲዮ ተራራ ላይ ተፈጽሟል ብሏል የኔ ጉዳይ ሃሌሉያ አሜን ኢየሱስ ጌታ ነው ግሎሪ ክብር ለኢየሱስ እስኪ አፋችሁን ክፈቱና አመስግኑት ናመሰግናለን የእግዚአብሔር ልጅ ጌታ ኢየሱስ ናመሰግናለን እና ከብራሃለን ከፍና ረጋሃለን ባለጠግነት ጥበብ ምስጋና ክብር ውዳሴ ኃይል ለተቀበል ይገባሃል ጌታ ወይ ይገባሃል ሻታ ፓማላት የኬሌቦስ አንተ እጅግ ታላቅ አምላክ ነህ አንተ እጅግ መልካም አምላክ ነህ እንወዳለን ጌታ ሆይ ደስ ይለናል ባንተ ባንተ ደስ ይለናል ባንተ ደስ ይለናል እናመሰግናለን ጌታ ኢየሱስ እናመሰግናለን የእግዚአብሔር ልጅ እናመሰግናለን ፈጣሪያችን ጌታችንና አምላካችን ሆይ እናመሰግናለን ማኖ ማኔኬሌ ሞዶ Hallelujah, oh my Lord. Hallelujah, gitawe namasegnalen. Na kebrahalen kef nadergalen nweddahalen. Gitawe simhin namasegnalen banta desilenal. Gitawe anta melkam amlakachin melkam melkam. Anta jige kebere yetefera. ጌታ ሆይ አንተ እጅግ የተወደደ መልካምነት እልል የሚያሰኘን አምላካችን ሃሌሉያ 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 እናመሰግናለን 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 ሃሌሉያ ጂሰስ ተመስገን እስኪ ጃቹናንሱና በምስጋና ስለ ኢትዮጵያ ጸልዩ
በምስጋና ስለ ኢትዮጵያ አፋችሁን ክፈቱና ስለ ኢትዮጵያ አመሰግናለሁ በሉት። ስለሆነው ነገር ስላለፍንበት ስለምንሄድበት ስለመንገዳችን ስለሁሉ እናመሰግናለን። ጌታ ሆይ ስለ ኢትዮጵያ እናመሰግናለን። አፋችሁን ክፈቱ። እናመሰግናለን ኢየሱስ። ኦጎለ ማሃኪያለ ፈቤላ ባክሎ ቦድሮቦ ሳንቴሌቤቤ ሪጌደጌሌ ባባባባዲ አራካላባዲ አረከለቤደጌሌ ባባ ሃሌሉያ። ስለ ምድሪቱ ተመስገን ኢየሱስ። ስለ ሰጠህን ዝናብ ተመስገን ኢየሱስ። ስላደረክልን ጥበቃ ተመስገን ኢየሱስ። እናመሰግናለን የእግዚአብሔር ልጅ። እናመሰግናለን ፈቃድህን በዚህ ምድር ላይ እየፈጸምክ ስላለ እየሰራ ስላለኸው መልካምነት እናመሰግናለን። ስላደረከው በጎነት እናመሰግናለን። ጌታ ሆይ እናመሰግናለን። በታላቅ ገድልና ተጋድሎ ውስጥ አልፈን ዛሬ ላይ ስለቆምን እናመሰግናለን። ምድሪቱ በጭንቅ ውስጥ ሆና ስለጠበካት ያልጠፋ ነው ከምሕረት የተነሳ ነውና ጌታ ወይ እናመሰግናለን። እናመሰግናለን ኢየሱስ እናመሰግናለን። ባና ማለው ዳጊላ ባራ ባዲያ በሴንቴሌ ባዲያ ራኪሎ ማዲጋላ ባሲያ ምድሩ ስለለመለመ እናመሰግናለን። ዝናብ ስለሰጠን እናመሰግናለን። ጌታ ሆይ ሳተላይት ስላመነጠቅን እናመሰግናለን። ሕዝቦች ስለተስማሙ እናመሰግናለን። ነገሮች በቃላት ስለተፈቱ እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። በበሽታ ብዙ ሰው ስላልሞተ እናመሰግናለን። ብዙዎች ስለ በረቱ ስለ ጉልበት ስላገኙ እናመሰግናለን። ቤተ ክርስቲያንን አንድ ስላረጋት እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ሃሌሉያ ዋዳ ባማሌሬሌሬኬሴ ኤዮታሚላ ማራ ባባዬላ ባዲያሌኬሌ ቦዶጎሎስ ሃሌሉያ። መጽሐፍ እጃችሁን አንሱና ባርኩት ይላል። ቅዱሳን እጃችሁን ዘርግታችሁ ባርኩት ይላል። ባርኩት ካታ ባላ ባዲያ ቦስ ለበደስ እንሰግድልህ
ተመስገን ተመስገን ጌታ ሆይ ስለ ሁሉ ነገር ተመስገን ኢየሱስ ስለ ሁሉ ነገር ተመስገን ኢየሱስ ተመስገን ኢየሱስ ተመስገን ኢየሱስ ኦ ላባማማማማ ዲቢሊዲ We love you Lord We worship you Lord We adore you Lord We give you glory We honor you Lord We give you glory We give you glory We give you glory We honor you Lord Tamasgan Geta way namasaganal Geta way namasaganal ጌታ ወይ እናመሰግናለን አሜን ክብር ላንተ ይሁን አሜን ክብር ላንተ ይሁን አሜን ዛሬ በጣም ድንቅ የሆነ ትምህርት ጀምርላችኋለሁ ልሳንና መለኮታዊ ተፈጥሮ ልሳንና መለኮታዊ ተፈጥሮ አሜዚንግ ነው ራሱ ርሱ ራሱ ስትሰማው ልሳን የሚባለው ነገር በመለኮታዊ ተፈጥሮ ውስጥ ያለውን ትክክለኛ ስፍራ ስታውቅ ወይንም ስታገኝ ቀጥሎ የመለኮት ባህሪ ተካፋዮች ሆናችኋል ተብሎ የመለኮት ባህሪን ለመስራት ለመግለጥ የመለኮት ባህሪን ወይንም ከመለኮት ጋር የሚሆን አብሮ መፍሰስ እግዚአብሔር ያካፈለን እግዚአብሔር የሰጠን እግዚአብሔር በሕይወታችን ላይ በእኛ ሕይወት ውስጥ በመለኮት ስልጣኑ የሚሰራውን ስራ የሚያደርጋቸውን ድርጊቶች አንለይም ካለመለየታችን የተነሳ ልሳን እንጸልያለን ሲባል ኖርማል ይመስለናል በልሳን በኖርማል እንጸልያለን ልሳን የሚባለው ነገር ኖርማል ስለሚመስለን ማለት ነው ከዛ ቀጥሎ ደግሞ በሌላ ሴንስ ራሱ ድምጽ ራሱ ቃል ራሱ የመለኮት ኔቸር አይመስለንም የመለኮት ተፈጥሮ ስላቹ ኦሪጅናል ማለት ነው የመለኮት ተፈጥሯዊ መገለጥ አይመስለንም ከዚህ የተነሳ እንጸልያለን እናዛለን እንናገራለን እናውጃለን ብዙ ነገሮች እናረጋለን ግን አንድ የሆነ እውቀት ስለተሰወረብን ያ የተሰወረብን እውቀት ምንድነው? ይሄ ኤክሰርሳይዝ ምናረገው ነገር ይሄ የምንናገረው የምናውጀው የምንጸልየው ዲክሌር ያደረግን ያለነው እየፈረድን ያለነው የመለኮት ባህሪ አይመስለንም የመለኮት አሰራር ድርጊት አይመስለንም የመለኮት ተግባር መፈጸሚያ መንገድ እንደሆነ አናውቅም ይሄ እውቀት ስለሌለን እንጸልይና እንረሳዋለን እናውጅና እንተወዋለን ለምን እግዚአብሔር ተናግሮ አይረሳም እግዚአብሔር አውጆ ወይንም ፈርዶ ወይንም ቃል አውጥቶ እግዚአብሔር አይረሳም አሁን እግዚአብሔርን ስራ ብላችሁ በትጠይቁት እንደናንተ የጉልበት ስራ የአካል ድርጊት ሄዶ የሚፈጸመው ነገር የለውም እግዚአብሔርን ስራ ስትሉት የሚመልስላችሁ መልስ የምሰራው በቃሌ ነው ይላል የምሰራው በድምጼ ነው ይላል የምሰራው እግዚአብሔር የመለኮት ባህሪው ለኛ አካፍሎናል ስንል እኛ የተቀበልነው ይሄንን የመለኮት ባህሪ ወይንም መለኮት በእኛ ውስጥ የሚሰራበትን መንገድ ካለመረዳት የተነሳ እናደርገዋለን እንለዋለን ግን ከኖርማል ነገሮች እንዳንዱ ነው እናደርገው እንዲህ አይነት እውቀት ስለሌለን
ልሳንና የመለኮት ባህሪ ወይንም የመለኮት ኔቸር። ክብር ለኢየሱስ ይሁን። በመጀመሪያ እንደምታውቁት ስለ መለኮት ስንነጋገር ስለ አምላክ ነው ምናወራው። ዘዳግም መጽሐፍ ላይ ምዕራፍ 32 ቁጥር 4 ላይ የሚናገረው ቃል አለ፣ እርሱ አምላክ ነው ይላል። ዘዳግም 32 ቁጥር 4 ምን ይላል? እርሱ ምንድነው? አምላክ ነው፣ ሥራውም ፍጹም ነው፣ መንገዱ ሁሉ የቀና የታመነ አምላክ፣ ክፋት የሌለበት እርሱ እውነተኛና ቅን ነው። እርሱ አምላክ ነው። እርሱ አምላክ ነው። ወገኖቼ ቃላት ኖርማል ትርጓሚያቸውን ዝም ብለህ በተለመደው መረዳት ስትረዳቸው የሚፈጥርልህ ነገር የለም። አይሁዶች ኖርማል ነገር እንዳይረዱ ነው። ለምሳሌ ስለ እግዚአብሔር ስም ሲነገራቸውና የእግዚአብሔርን ስም ሲጠሩ ጥንቃቄ እንዲያረጉ የሚነገራቸው፣ ስሙን ዝም ብለህ አትጥራ ይላል። ይገባችኋል የምለው? ስሙን ዝም ብለህ አትጥራ። ለምሳሌ አሁን በባዶ አፍ ተነስተ ሳትጉመጠመጥ ስሙን መጥራት አትችልም። በአይሁድ ፀሐይ ቦግ ብላ ሳትወጣ ጨለማ ውስጥ ስሙን መጥራት አይቻልም። እንደ ባህል ነው እየወሰዱት ያለው። ግን ሲሪየስ ለመሰላችሁ ከህጉ አንዱ ዘጸአት መጽሐፍ ላይ ከአስርቱ ትእዛዛት ሲናገር ምን ይላል? ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክህ እኔ ነኝ። ከእኔ ሌላ ሌሎች አማልክት አይኑሩ። ሌላ አምላክ እንዳታመልክ፣ ሌላ አምላክ እንዳትከተል ማስጠንቀቂያ ነው የሚሰጠው። ከዛ ቀጥሎ አንድ ነገር ይላል፣ የጌታ የአምላክህን ስም በከንቱ አትጥራ፣ እንዳትጠራ ይላል። የጌታ የአምላክህን ስም እኛ የስሙን ክብር ወይንም የስሙን ስልጣን ስም በሚለው ነው ያወቅነው። ግን የሚገርማችሁን ትርጉም ልንገራችሁ። ጌታ ኢየሱስ ከሙታን ተነስቶ በአብ ቀኝ ተቀምጦ ሁሉ ከእግሩ በታች ተገዝቶለት፣ ይሄ የምነግራችሁ ነገር ሁሉ ማለት ነው፣ የመለኮት ሙላት በእርሱ ሆኖ ምን አገኘክ ብላችሁ ብትጠይቁት ከስም ሁሉ በላይ ያለ ስም ተሰጠው። ስም ነው የተሰጠው። ስም ግን አንተ ጋር ኖርማል ነው፣ እሱ ጋር ግን የሁሉ ነገር መጠቅለያ ስም ነው። ስለዚህ አሁን ስሙን ዝም ብለህ እንደ ኖርማል ስትጠራው፣ ስሙን ዝም ብለህ እንደ ንግግር ስታደርገው፣ ስሙን ዝም ብለህ ስታወራው ኖርማል ነው የሚመስልክ። እንደዚህ ውሰዱ እስኪ። አምላክ ሲባል ምንድን ነው የሚገባችሁ? ምንድን ነው የምትረዱት? አምላክ ሲባል አምላክ ተብሎ ሲጠራ እናንተ ውስጥ ያለው ትርጓሜ ወይንም ኢሴንስ፣ እዚህ ውስጥ የሚሰማችሁ ስሜት ምንድን ነው? በውስጣችሁ የሚታያችሁ ነገር ምንድን ነው? እስኪ አንድ ጥቅስ እንውሰድና አምላክን ፒክቸር እናድርገው፣ አምላክን ስዕል እንስጠው። ከዛ በኋላ ይሄ የማነብልህ ማንነት ነው አምላክና፣ እስኪ ዝም ብለህ አምላክ ምናምን ብለህ አውራ ተብሎ ቢባልልህ what do you see or what do you feel? ራእይ መጽሐፍ ምዕራፍ 4 ላይ እንሂድ። ራእይ መጽሐፍ ምዕራፍ 4 ከዚህ በኋላ ይላል ነቢዩ ሲናገር፣ ከዚህ በኋላ አየው እነሆ በሰማይ የተከፈተ ደጅ፣ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ቁጥር 2 ወዲያውም በመንፈስ ነበርኩ፣ እነሆም ስሙ፣ እነሆም ምን ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበር። ይሄ ነው አምላክ፣ ዙፋን ነበረ አለ። አሁን ዮሐንስ
ፒክቸር አድርጓል እና ዮሐንስ ይወላችሁ ከሆነ ጊዜ በኋላ ይሄን ራይ ካየ ከሆነ ጊዜ በኋላ ሲያወራ ማለት ነው አምላክ ይወደናል ሲል ገምቶ አይደለም ያወራው እኛውን አምላክ ይወደናል ነው ምንለው ዮሐንስ ግን የወደደው ማን እንደሆነ ምን ይላል ያውቃል ይገባችኋል ማለት ሴንስ ያደርጋል አሁንም የመለኮት ኔቸር በልሳን ውስጥ ወይንም በቃል ውስጥ በመለኮት የተካፈል ነው የህይወት ስርዓት ውስጥ ያለው ድምጽ ነው ልሳን ነው ብዬ ስነግርክ ኖርማል ነው የሚመስልክ ግን አይደለም የአምላክ ባህሪው ልሳን ወይንም መናገር ነው ቃሉ ነው ኃይሉ የአምላክ ድምጹ ነው ኃይሉ የአምላክ ድምጹ ነው ስራው ድምጹ ነው ክብሩ ድምጹ ነው ጉልበቱ በቃሉ ነው ሁሉን የሚሰራው እስኪ ተመልከቱት እንዴ ወዲያውም በመንፈስ ነበርኩኝ ዙፋን በሰማይ ቆሟል በዙፋኑ ላይ ማን አለ ተቀማጭ ነበር ስሙት ምን እንደሚል ተቀምጦ የነበረው በመልኩ ኢዮሳፕድን ሰርዲዮን እንቁን ይመስል ነበር አሁን እስኪ ፒክቸር አርጉት እግዚአብሔር ምን ይመስላል ኢዮሳፕድ ችግሩ ምን እንደሆነ አታውቀም ኢዮሳፕድ ሰርዲዮን ምን እንደሆነ አታውቀም እንቁ ምን እንደሆነ አታውቀም ለዚያውም ፒክቸር ማረጋ ትችልም መጽሐፍ ቅዱስ እኮ ኢየሱስ ፀሐይ ነው አይልም ግን እንደ ፀሐይ ምን ይላል ያበራል እንደ ፀሐይ ላይ ፊቱ እንደ ፀሐይ የሚያበራ ነው ይላል ወገኖች አምላክ ብሎ መጽሐፍ ሲናገር ይሄንን ይመስላል ይልና በመልኩም መርግድ የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር ፒክቸር ያረከ ነው ቁጥር 4 ይደለኝ በዙፋኑ ዙሪያ 24 ዙፋኖች ነበሩ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም ላይ የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ከዙፋኑም መብረቅ ድምጽ ነጎድጓድ ይወጣል በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር እነርሱም 7ቱ የእግዚአብሔር መናፍስት ናቸው አሁን አንድ ሚስጥር ልንገራችሁ ይሄንን አምላክ በትክክል ከተረዳችሁት ቀጥሎ እነኚህ 7ቱ እናንተ ጋር አሁን ያሉት መንፈሶች ናቸው ተብሎ ሲነገራችሁ የአምላክን ዙፋን ወይንም ኔቸር ምን ብላችኋለሁ ተካፍላችኋል ማለት ነው የውና አምላክ የውና ዙፋን የውና ሰርዲዮን የሚመስል ቶፓዚዮን የሚመስል መርግድ የሚመስል እንቁ የመሰለ የሚያበራ ሻይን የሚያረግ መልኩን እንዲያይተው አፍንጫው ቀጥ ያለ ምናምን አይደለም የምትለው ልትተረጉመው የማትችል የክብሩ ማብረቅረቅ የከበረ ድንጋይ እኮ ክብሩ ምኑ ነው ማብረቅረቁ ነው የሚያብረቅርቅ በቃ ውበቱን ተናግረ ማጨርሰው ከሱ የሚወጣው የክብር መጠን የማብረቅረቁ ኃይል ወገኖቼ በዛ ክብር ውስጥ በዛ ብርሃን ውስጥ በዛ ማንነት ውስጥ ማን አለ አለ 7 የእሳት መብራቶች ይበሩ ነበር እነርሱም 7ቱ የእግዚአብሔር ምንድናቸው መናፍስት ናቸው የኛ ቴሌቪዥን ላይ 7 ስፒሪት ቲቪ ይልና ምን ይላል ከስሩ የዙፋኑ ህይወት ይላል the life of the throne life of the throne ይላል የዙፋኑ ህይወት የዙፋኑ መገለጥ አሁን ሰው አይገባው ምን ያወራን እንደሆነ አይገባው ምንድነው የምትሉት ዘላለም ይለኛል አንድ አገልጋይ በጣም የታወቀ አገልጋይ ነውና ቲቪውን ገና እንደከፈተም ማለት ነው ዘሌ እንደው አንተ ደግሞ ሁሉ ጊዜ ኮንትሮቨርሻል የሆነ ነገር ነው የምትወደው አለኝ
ምንድነው? አይ የከፈትከው ቲቪ ስሙ ከስሙ ጀምሮ አጨቃጨቂ ነው ማለት እንዴ? ምን ማለት ነው ከስሙ ጀምሮ? ሰቨን ስፒሪት እኮ ነው የሚለው። እኮ ሰባት መንፈስ አለ ወይ? አይ አይደለም ብዬ ወሰድኩት፣ እዚህ ጋር መጣሁት። ከዛ ደግሞ ምዕራፍ 5 በጉ ሰባት አይኖችና ሰባት ቀንዶች ነበሩት፣ እነሱም ወደ ምድር የተላኩ ሰባቱ እግዚአብሔር መናፍስት ናቸው የሚለውን፣ ከዛ ደግሞ ሰባቱ የወርቅ መቅረዞች የሚለውን፣ ሰባቱ ኳክብት በሚለው ሰባት በሚለው ሐሳብ ላይ የእግዚአብሔር የፍጽምና መገለጥ የሆሊ ስፒሪት ማንነት እንደሆነና በዳዊት ቁጥቋጦ ላይ ክርስቶስ እንዴት ሻይ እንዳረገ ነግሬው መጨረሻ ላይ አይተዋል አልኩት። ቴሌቪዥኑ ላይ ላይፍ ኦፍ ዘ ትሮን ይላል፣ የዙፋኑ ህይወት ነው የሚለው። ምን ማለት እንደሆን ታውቃለህ? ከዙፋኑ የወጣውን ያንን ስፒሪት ነው አሁን የያዝ ነው። ጋድ መለኮት ራሱን የገለጠው በጥበብ ነው፣ በማስተዋል ነው፣ በኃይል ነው፣ በእውቀት ነው። ራሱን እግዚአብሔር ለህዝቡ ያካፈለው የእግዚአብሔር ጥበብ ናት ያዳነች፣ የእግዚአብሔር ማስተዋል፣ የእግዚአብሔር ምክር፣ የእግዚአብሔር ኃይል፣ የእግዚአብሔር ህልውና መገኘቱ፣ የማንነታችን መካፈል ከዙፋኑ የጀመረ ነው። ኢየሱስ ጌታ ነው። ስለዚህ እኛ ሆሊ ስፒሪትን ተቀብለናል ስንል ኖርማል ሆሊ ስፒሪት ተሞላን ሃሌሉያ ራካላማላባላ ምንል አይደለንም። ይሄ ሆሊ ስፒሪት ማን ነው? ይሄ ሆሊ ስፒሪት ከየት ነው የመጣው? መጽሐፍ ቅዱስ ምን እንደሚታውቃላችሁ፣ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል። ከአብ ምን የሚል የሚወጣ? ከአብ ነው ወጥቶ የመጣው፣ ከአብ ነው የተካፈል ነው። መንፈስ ቅዱስ እኛ ውስጥ የሚኖረው አሁን የማስተምራችሁን ልሳን ሎሜሌ ካማላ ሺዲ ኢሎ ካማላ በቃቺ በማይታወቅ ቋንቋ ተናገሩ፣ የማይታወቅ ነገር አሉ ለመባል አይደለም፣ ወይንም በማያውቁት ቋንቋ በቻይንኛ ተናገሩ ለማለት አይደለም። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ምን አሉ? ተናገሩ። ከሰማይ የመጣው ሆሊ ስፒሪት ምን ሆኖ ነው የገባባቸው? ልሳን ሆኖ ነው የገባባቸው፣ ቋንቋ ሆኖ ነው የገባባቸው። የተካፈልነው ያ ከአብ የወጣው መንፈስ እኛ ውስጥ የገባው በዲቫይን ኔቸሩ በምንድን ነው ማለት ነው? በልሳን ነው፣ በቋንቋ ነው። ዛሬ እባርካችኋለሁ። የአፌ ቃል በላያችሁ ላይ እንደ እግዚአብሔር ቃል ይሰራል። የሚናገር እንደ እግዚአብሔር ቃል ይናገር እንደተባለ በጌታ በኢየሱስ ስም በዚህ እምነት ቃል እናገራለሁ። በሕይወት ላይ ያለ ማንኛውም አይነት ጥያቄ ዛሬ መልስ እንዲያገኝ በኢየሱስ ስም አሜንና አዎንን አውጃለሁ። አሜንና አዎንን አውጃለሁ። ማንኛውም አውሬ በጌታ በኢየሱስ ስም የእግዚአብሔር እሳት ይብላው። በሕይወት ያለ ማንኛውም የድግምት ኃይል በእግዚአብሔር እሳት ይበላ። በጌታ በኢየሱስ ስም በመንገድ ላይ ያለ ማንኛውም እንቅፋትና ወጥመድ ከመንገድ ፊት ይወገድ። በጌታ በኢየሱስም እግሮች በሰላም መንገድ ያቅኑ። መለኮታዊ ጥበቃና ከለላ ይሁንልህ። በደሙ ሰውሬሃለሁ፣ በደሙ ሰውሬሃለሁ፣ በደሙ ሰውሬሃለሁ። ኬሌሲያ ብሩክነ ብሩክነ፣ በመግባት ብሩክነ፣ በመውጣት ብሩክነ፣ በሐሳብ ብሩክነ፣ በህልውናው ይመራሃል፣ በደመናው ይሸፍንሃል፣
በክብሩ ከልሎሃል። ብርሃኑ ይመራሃል። በኢየሱስ ክርስቶስ ስም ተናግሬ ባለ አሜን። ወገኖቼ ወገኖቼ የመለኮትን ኔቸር የማናውቅ ስለሆነን መለኮት ምንድነው የሚለውን ስለማናውቅ የእግዚአብሔር ቃል ተነገረ፣ የእግዚአብሔር ቃል ተማርክ፣ የእግዚአብሔርን ባህሪ ተካፈልክ፣ የእግዚአብሔር ኃይል አንተ ውስጥ አለ፣ የእግዚአብሔር መንፈስ ተሞልታል ሲባል እግዚአብሔር የሚባለውን አምላክ የሚባለውን ስለማናውቀው ወደ ምን አይነት ኔቸር እንደተቀየረን አናውቅም። ወደ ምን አይነት ኃይል እንደተቀየረን አናውቅም። ወደ ምን አይነት ክብር እንደተለወጠን አናውቅም። ስለዚህ እንደማንኛውም ሃይማኖት እንዳለው ሰው አምላኩ እንደማይሰማ፣ አምላኩ ምን ይሁን ምን ኃይል ይኖረው እንደማይታወቅ፣ አምላኩ ምን ያካፍለው ምን ይስራ እንደማይታወቅ፣ ወገኖቼ ኖርማል የነበረ ሰው የጥንቆላ መንፈስ ሲያርፍበት ባህሪው አብሮ እንደሚቀየር ታውቃላችሁ። መንፈሱ የሚወደውን ነገር ነው መኖር የሚጀምረው። መንፈሱ የሚናፍቀውን ነገር ነው ማድረግ የሚፈልገው። ባህሪው ይቀየራል። ቁጡ ከሆነ ይቆጣል። መንፈሱ መቆጣት ይጀምራል። ለስላሳ መንፈስ ከገባበት ለስላሳ ይሆናል። ሰውዬው የራሱ ባህሪ አይዝም። አጋንንት እንኳን ሰው ሲይዘው የራሱን ባህሪ ያቆማል። አንድ ጊዜ አንድ ልጅ የት እንደሆነ እንደነገረኝ አላውቅም፣ አንድ ምስክርነት ነገረኝ። እኔ አለ አጋንንት ይዞኝ ነበር አለ፣ እንዴት ክርስቲያን እንደሆነ ሲናገር። አጋንንት እንደያዘኝ የታወቀው አለ እናቴ አለ እንጀራ እየጋገረች አጠገቧ ቁጭ ብያለሁ አለ። አስፍታ ትኩስ እንጀራ ስታወጣ እዛው ላጣርጌ በለዋለሁ አለ። መጀመሪያ አልገባትም አለ። ምን ሆነ አለ አንተ ልጅ ምናምን ትላለች። አምስተኛውን እንጀራ ስበላ አለ ብቻዬን እንዳልሆንኩ አወቀች። አምስት ትኩስ እንጀራ አንድ ሰው ሕፃን ልጅ ለዛውም ሊበላ አይችልም። ከዛ ይዛኝ ሄደች አለ። ከዛ መንፈሱ ተገለጠ አለ። አሁን ይሄ ልጅ ይበላል ይበላል፣ ሆድ ውስጥ አይደለም እኮ የሚሄደው፣ የት ነው የሚሄደው? ይገባችኋል? ምለው እሳት እንደዚህ ይዘው ይገምጣሉ። አቃጥላቸው፣ እሳት ወደ ውስጣቸው ይገባል። ዌር ኢት ጎዝ። የትኛው ኔቸር ነው ላያቸው ላይ የተገለጠው? የትኛው ባህሪ ነው ኦፕሬት የሚያደርግባቸው? መንፈስ ገብቶባቸው እኛ እንደ አጋንንት አይደለም እግዚአብሔር። ነገር ግን ፈቃድህን ብትሰጠው ራሱን ነው የሚያካፍልክ። ፈቃድህን ብትሰጠው ጸጋውን ነው ባንተ ላይ የሚገልጠው። ፈቃድህን ብትሰጠው ሰሚት ብታረግ በሚሞተው ሰውነት ክርስቶስ ይከብራል። ብልቶችህን የጽድቅ የጦር ዕቃ አድርጎ ይጠቀማቸዋል። በትውልድ መሃል የምትሰራበት የእሱ ዕቃ ትሆናለህ። የእግዚአብሔር መሳሪያ ትሆናለህ። እንደሱ እኮ ነው ሐዋርያት የሆኑት። ጳውሎስ እንደሱ ነው የሆነው። ባሪያ ነኝ ሲል ፈቃድ የሌለኝ የእሱን አቅም የምገልጥ ነኝ ማለቱ ነው። ራሴን ትቻለው ማለቱ ነው። ራሱን ከመተው ጋር ነው ባርነቱን የሚያያይዘው። ወገኖቼ የመለኮትን ኔቸር የመለኮትን ማንነት በትክክል እያጠናችሁ እየገባችሁ እግዚአብሔር ማለት እየተረዳችሁ ስትሄዱ ነገሮች ስትጠሩት ራሱ እግዚአብሔር ስትሉ እስኪ ቆይ ዘዳግም መጽሐፍ ላይ እኔ ዘዳግም ምዕራፍ 4 ቁጥር 9 ላይ ወገኖቼ ምን እንደሚል ስሙት። የእስራኤል ልጆች ከሕይወታቸው ውስጥ እንዳይጠፋ አስጠንቅቆ የሚነግራቸው ነገር አለ። ሙሴ ምን እንደሚል ስሙት። እግዚአብሔርም ሕዝቡን ወደ እኔ ሰብስብ፣ በምድር በሕይወት በሚኖሩበት ዘመን ሁሉ እኔን
መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ ተናገረኝ። በተናገረኝ ጊዜ በአምላክ በእግዚአብሔር ፊት በኮሬብ በቆምክበት ቀን አይኖች ያዩትን ነገር እንዳትረሳ በሕይወት ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህን በትጋት ጠብቅ። ለልጅህም ለልጅ ልጆችህም አስታውቀው። ምን እንዳለ ሰማችሁት? በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ። እስኪ እንደዚህ ይወሰዱት። እንደዚህ አሁን ተጣላችሁ፣ አሁን ከሆነ ሰው ጋር ተጣላችሁ እና ተጣላችሁና ሰውየው ሰደባችሁ፣ ውሸት በላያችሁ ላይ አወራ፣ ወይንም የሆነ ክፉ ነገር ተናገራችሁ፣ ከዛ እናንተ ያያችሁትና እግዚአብሔር ይፍረድ አላችሁት፣ ሰውየው ፍረስ ብሎ በሳቅ ሞተ። ምንም ይፈጠር ታሪክ የለም ብሎ ማለት ነው። እውነቱ ግን ምን ታውቃላችሁ? እግዚአብሔር ይፍረድ ስትሉ ይሄ እግዚአብሔር ምን ይበል ይፍረድ ነው የምትሉት። ይሄ አምላክ ይፍረድ ነው የምትሉት። ይሄ ዙፋኑ ላይ የተቀመጠው ምን ይበል ነው ይፍረድ ነው የምትሉት። ሰውየው ፍርስ ብለ ይሳከው ምንድን ነው ስትሉት ምን ይላችኋል? እግዚአብሔር ማን ነው? እግዚአብሔር የት ነው ያለው? ምንድን ነው ይላል። አንድ ሲና ተራራ ላይ ተሰብስቦ የነበረ አይሁዳዊ ፈርቶ ርቆ ቆሞ የነበረ ሙሴን አንተ ተናገረን ከዚህ በኋላ እግዚአብሔር አይናገረን ብሎ የለመነ አይሁዳዊ ፊቱ ቆማችሁ እግዚአብሔር ይፍረድ ብትሉት ምን የሚል ይመስላችኋል? ፌንት ነው የሚሰራው። Because he know him. ያውቀዋል። እንዴት ያለ መብረቅ፣ እንዴት ያለ ነጎድጓድ፣ እንዴት ያለ ጭጋግ፣ እንዴት ያለ ጨለማ፣ እንዴት ያለ ግርማ ሞገስ፣ ተራሮች እንዴት እንደተንቀጠቀጡ ይሄንን አይቷል። በእግዚአብሔር በአምላክ በእግዚአብሔር ፊት በተሰበሰብክ ቀን የሆነውን እንዳትረሳ ተብሏል። ልብ እንዳይወድቅ ነፍስህን አጥብቀ ጠብቅ፣ ለልጅም ንገረው ሕያው ነው አይተኗል። ከዛስ መለኮታዊ ኔቸር ምንድን ነው? ልሳን ነው። ድምፁን ምን ብሎናል? አሰምቶናል። የእስራኤል ልጆች የማይረሱት የመለኮት መገለጥ ምን እንደሆን ታውቃላችሁ? ጭጋጉ፣ ጨለማው፣ መለከቱ፣ መብረቁ ምናምኑን አይደለም። እንዳትረሳ የተባለው መልክ አላየህም፣ ድምፁን ብቻ ምናልክ ሰም። እግዚአብሔር መብረቅ ነው ማለት አይችሉም። አይቻልም። እግዚአብሔር መብረቅ፣ እግዚአብሔር ጭጋግ ነው አይሉም። እግዚአብሔር ነጎድጓድ ነው አይሉም። እግዚአብሔር እሳት ነው አይሉም። የሚሉት ምንድን ነው? የአምላክን እግዚአብሔር ምን ሰምተሃል? ድምፅ ሰምተሃል። የመለኮት ባህሪ መካፈል ፈልጋችሁ፣ ነገር ግን የመለኮት ባህሪ ማክሰኞ የጀመርኩላችሁ ትምህርት አለ አይደለም? ሆሊ ስፒሪት ኢዝ ኤ ፐርሰን የሚል ማለት ነው። የመለኮት ባህሪ ብላችሁ እሳት እንላለን፣ ትንቢት እንላለን። ጠፍቶብናል የመለኮት ኔቸር፣ የመለኮት ፐርሰናሊቲ፣ የመለኮት ማንነት። ስለዚህ እሱን ስለማናውቅ ኮረና ሲመጣ ራሱ ጌታ የለም እንዴ ምናምን ትላለ። ፀሐይ ቢቀልጥ ራሱ ፀሐይ ቢቀልጥ ዩኒቨርስ ቢጠፋ፣ አንድ የማንረሳው ነገር አምላክ የሚባለው መለኮት የሚባለው እርሱ በእነኚህ መቅለጦች አይሆንም፣ አይቀየርም። ለምን አይቀየርም? እነኚህን የሰራ እሱ ነው። ሰማያትን በስንዝር የለካ፣ ሰማያትን እንደ መጋረጃ የሚዘረጋ፣ ውኆችን በፍኙ የሰፈረ፣ ተራሮችን በሚዛን መዝኖ የያዘ፣ እያንዳንዱን ኮከብ እያንዳንዱን ኮከብ እኮ ማለት ፀሐይ ማለት ነው። ኮከብ ማለት ለእኛ ኮከብ ብለን እንጠራዋለን እንጂ
በሌላ ዩኒቨርስ ላይ በሌላ ጋላክሲ ላይ ምንድናቸው እነኛ? ፀሐዮች ናቸው። ፀሐዮቹ ናቸው ለኛ ሩቅ ስለሆኑ ምን ሆነው የሚታዩን? ብርሃናቸው ኮከብ መስሎ የሚታየን። አሁን ማርስ አይታይህም፣ ነገር ግን ሌላ ጋላክሲ ላይ ያለ ፀሐይ ከኛ ፀሐይ በጣም ይተላልቁ አሉና እነሱ ፀሐዮች አንተ ጋር ምን መስለው ይታዩሃል? ኮከብ መስለው ይታዩሃል። እነኚህ የምታያቸው ቢሊየን የሰማይ ከዋክብት ፀሐዮች ናቸው። አታውቅም አይደል? ናሳ አልገባህም አይደል? ኢየሱስ ጌታ ነው ወገኖቼ። እያንዳንዱን ኮከብ በስሙ ምን የሚል የሚጠራ እያንዳንዱን ኮከብ የሚያውቅ because he is God አምላክ ስትል የጠፋበት እኮ ኢዮብ ይሄ እኮ ነው የጠፋበት። ኢዮብ የጠፋበት እኮ ይሄ ነው። ኢዮብ ምን ብሎ ነው ያሰበው? ኢዮብ እግዚአብሔርን ይፈራል፣ መስዋዕት ያደርጋል፣ ምናምን ይላል። ከዛ አንድ ቀን ድው ብሎ ሰይጣን ልጆቹን ንብረቱን ምናምኑን ሲመታው እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ሁለተኛ መጣና ሰይጣን በቁስል ሲመታው ጀመረ ማለት ነው ዮ። ከዛ እግዚአብሔር መጣና ምዕራፍ 38 ላይ እግዚአብሔር አምላክ መሆኑን ነው እኮ ያስተዋወቀው። ጋድ ነኝ እኔ አንተ በምትለው ይሄ ተራ ሌቭል አንድ ሰው ቤት ውስጥ ገብቼ የሆነ ነገር ፈጥሬ የሆነ ነገር ሆኖ ሰውየው ታሞ ከዛ በኋላ በታመመው ሰውዬ የሆነ ነገር በቃ እንደሱ አይደለሁም አለ እግዚአብሔር። እኔ ጋድ ነኝ አለ። ምድርን ስመሰረት ነበርኩ ያለ፣ ሰማያትን ስዘረጋ ነበርኩ ያለ፣ የሞትን ጥላ ደጆች ታውቃለሁ ያለ፣ የብርሃንን መዝገብ ቤት አይታለሁ ያለ፣ የዝናብን መጋዘን ታውቃለሁ ያለ፣ የመብረቆችን መንገድ አይታለሁ ያለ። እግዚአብሔር እያንዳንዱን የሰማይ ስርዓት ይተርክ ጀመር። ቢኮዝ ሂ ኢዝ ጋድ እርሱ አምላክ ነው። አያችሁ፣ እሱ አምላክ ነው። እንዳትረሳ የሚፈለገው አምላክነቱንና ሕያውነቱን ነው። ሕያው አምላክ ነው የማመልከው። አንዳንድ ሰው መጥቶ ዘላለም ኢትዮጵያ ድብልቅልቋ ይወጣል። ሁ ሰይ ዳት የሆኑ ነቢይ የበቁ የእንትን ነቢይ ተናግረዋል። የሆኑ የበቁ የተሰወሩ ወጥተው ተናግረዋል። ኖ አይደለም። ማንም ይናገር ምንም ይናገር፣ የሆነ ሰራዊት እየተሰለፈ ነው እንዴ? እግዚአብሔር ድብቅ ሰራዊት ያስነሳል ከፈለግ። ድብቅ ሰራዊት ግብጽ ይውላችሁ። ግብጽ ቆይ እኔ ልንገራችሁ። እንዲህ ብዬ እኔ ጸልያለሁ እዚሁ መድረክ ላይ ቆሜ፣ አባይን ሰርተን እስክንጨርስ የኢትዮጵያ ጠላቶች ሰላም አይሆኑም ብያለሁ አላልኩም? እግዚአብሔር መጀመሪያ አፈር አልሳቸዋለሁ ይበጠበጣሉ ሲል አይደል አባይ ግንባታ ይጀመር። ዛሬ ግብጽ 16,000 ታንክ ገዛች ምናምን ሲባል አትፍራ። ማን ነው ፕሮጀክቱን የጀመረው? ማን ነው እየመራን ያለው? አሁን የማዘመን ነው የመጣልን። ፈቃዴን አደርጋለሁ አላለም ወይ? የሚቋቋመኝ የለም አላለም ወይ? እርሱ የገባልንን ተስፋ ቃል ሊፈጽም አልወረደም ወይ? ስለዚህ ሲፈጽም ማን ይከለክለዋል? ማን አይሆንም ይለዋል? ማን ነው የሚቃወመው? ማን ነው ሪዚስት የሚያደርገው? ለዚህ እኮ ነው እግዚአብሔር ከእኛ ጋር ከሆነ ማን ይቋቋመናል? ሁ ካን ሪዚስት አስ? እግዚአብሔር ነዋ፣ አምላክ ነዋ፣ መለኮት ነው። አምላክ ብለን ነው የምንጠራው። ታውቁታላችሁ ወይ? ፒክቸር አላችሁ ወይ ስለሱ? ኢዮብ
እግዚአብሔር ሲነግረው ሲያይ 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 ቆየና ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ እንደማይቻል አወቀዋል። ይገባችኋል? ሁሉን ታደርግ ዘንድ ቻይ እንደሆንክ። ለአንድ ደቂቃ አልፈራም እኔ እዚህ ሀገር ላይ የሆነ ጉድ ይፈጠራል ብዬ። Why? Because I know him. አውቀዋለሁ። እንዴ? እኛ እኮ በትግል የሚፈጸም ነው የሚመስለን አንድ ጉዳይን። አንድ የሆነች ነገርን ለአንተ መኪና ለመስጠት እግዚአብሔር ተበድሮ ቁብ ገብቶ ጊዜ ጠብቅ ብሎ ምናምን ነው የሚመስለን። የመቀበል ሲስተም ነው የከበደው እንጂ የመስጠት አቅሙ አይደለም የከበደው። እቺን አባባል ጻፈልኝ። የመቀበል ሲስተም ነው የከበደው። ዋይ ግሬስ አድርጋ ተወስደው እንዲህ ብሆን እንዲያረግልኛል እንዲህ ከሆንኩ እንዲህ እኔማ እንዲህ ስለሆንኩኝ እንዲህ አይሆንም። የመቀበል ሲስተም ብሎክ ያደርጋል። እዚህ ውስጥ መጽሐፍ ምንድን ነው የሚለው? ተነሺና አብሪ። ባለፈው ሳምንት ነው ያስተማርኩት ተነሺና አብሪ የሚለውን። ተነሺና አብሪ። ዶንት ቢ ዲስከሬጅ ኮንደምድ። አትኮነኑ። በፍጹም ለሪቫይቫል አይጠቅምም ኩነኔ። በጸሎት ብዛት አይደለም ሪቫይቫል የሚመጣው፣ ከመለኮት የህይወት ስራ ጋር ከመገናኘት ነው የሚመጣው። ኤቭሪቲንግ ከእግዚአብሔር የመጣ ነገር ፍሪ ጊፍት ነው፣ ግን ለመቀበል ራስህን ፖዚሽንድ ማድረግ አለብህ። ከዛ ሁኔታ ጋር በተስተካከለ አቋም መገኘት አለብህ። ራስን ሪፖዚሽን አድርገ በዛ ማንነት ቆመ ስትገኝ ከእግዚአብሔር ጊፍት ስለሆነ ፍሪሊ ትቀበላል። ምን ማለት ነው ጎበዝ? ምን ማለት ነው ራስን ሪፖዚሽን ማድረግ ማለት? ያ ማለት በእግዚአብሔር በሚሆን እምነት ላይ ራስን ነፃ አድርገ ይገባኛል፣ ወዶኛል፣ ያፈቅረኛል፣ ሰጥቶኛል የሚል የልብ ኮንፊደንስ። መነሳት ማለት እኮ እርግጠኝነት ነው፣ ኮንፊደንስ ነው እንጂ አንተ ትዋሻለህ። ባትዋሽ ታመነዝራለህ፣ ባታመነዝር ትሰርቃለህ፣ ባትሰርቅ ክፉ ነህ። ጠባይ ራሱ ክፉ ነው፣ ክፉ ነው፣ ውሸታም ነህ አይደለም? ሐሜተኛ ነህ ምናምን። ከአንዱ አምልጥ አንዱን ንጹህ ነኝ ብለህ አንድ ሰው አሁን ሸዋር ወስዶ ሲጨርስ ንጹህ ይሆናል? ደግመ ብትወስድ ይወጣልሃል። እንደገና እድፍ አለ ሰውነት ላይ። በፍጹም እኮ አትነጻም፣ ታውቃለህ? አትነጻም። የእውነቴን ነው የምላችሁ። እንዴ አንዳንዴ እኮ ሞሮኮ ባዝ ምናምን የሚባል እኮ ስትገባ እኮ አሸዋ አርገው ሲያሹ እንዲህ አብዮቱ ያሸንፋል ሚል ቲሸርት ሰውነት ላይ ሊገኝ ይችላል እኮ። በደርግ ጊዜ የለበስከው ተጣብቆ ሰውነት ላይ አለ። ነጽቻለሁ ጺጥ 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 አለ ተብሎ ማለት ነው። እንደ እንትን ጺጥ ጺጥ አለ ሰውነትህ በደንብ ሶደር ሄደ በደንብ ታጠብኩ ብለህ ገና መኪና ውስጥ ገብተህ ቁጭ እንዳልክ ላብህ እንዲህ ወርዶ ትንሽ ቆይተህ ስትለው ጥቁር ነው፣ ጭቃ ነው። በዓለም ከሚገኝ እድፍ ራሳችሁን እያነጻችሁ ዕለት ዕለት መዳናችሁ ምን በሉ ፈጽሙ። ዕለት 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 የሚሆነው ሪዝኑ በአንድ ቀን ምንትነጸው አይደለም፣ ወይንም ደግሞ በቃ ንጹህ ነኝ ይገባኛል ብለ እጅ የምታነሰው አይደለም። ኢስ ባይ ግሬስ ብለ ነው ማንሳት ያለብህ። ኢስ ባይ ጊፍት ኦፍ ጋድ፣ የእግዚአብሔር ስጦታ ነው፣ የጽድቅ ስጦታ ብዛት። ስለዚህ ስጦታን ለመቀበል ሰውየው የስጦታ ተቀባይ። ለምሳሌ አንድ ሰው ወድሃለሁ ብሎ መጥቶ ስጦታ ቢሰጥ ምንድን ነው ምክንያት አድርገህ የምትይዘው? ምንድን ነው የምታደርገው ምክንያት? እኔ ሰዎች መጥተው ብር ይሰጡኛል፣ ሰዎች መጥተው አዎ ስለሚገባኝ ነው። ያ ባለፈው እንትን አድርጌልህ ነበር አይደል? አዎ አበድሬሽ ነው የመለሽልኝ አልልም፣ አላበደርኩትም። አንዳንዱን አላውቀውም እኮ ዘሌ በጣም ነው መወድ ደስ ትለኛለህ ምናምን ምናምን ዘር እንዲሆን ነው ምናምን ብሎ ይሰጠኛል።
አይጮ አላውቅም። ኦ ቴንክ ዩ ጌታ ይባርክ ተቀብዬ እሄዳለሁ። በቃ አለቀ። ስጦታ እንደሆነ ስለማምን ማለት ማመን ነው የሚጠበቀው። ስጦታ ነው፣ ጊፍት ነው። ልቤን በዛ ልክ ነው ማሳመን። ሽያጭ አይደለም። የሆነ ነገር ሸጨለት የሆነ ነገር ተቀብዬው አይደለም። ጊፍት ነው። ጽድቅ ስጦታ ነው። ሆሊ ስፒሪት ስጦታ ነው። ጸጋ ስጦታ ነው። የመንፈስ ቅዱስ ስጦታ ይላል መጽሐፍ። ጌታ የእግዚአብሔርን ስጦታ በገንዘብ ፈልጋልና ከዚህ ነገር እድል ፈንታ የለህም። አስቡት እስኪ፣ የእግዚአብሔርን ስጦታ በገንዘብ ፈልጋልና ትርጉሙ ምንድነው? የሆነ ነገር ከፍለ የእግዚአብሔርን መንፈስ ልትቀበል እንደሱ ነው የፈለከው አለ። አው እድል ፈንታ የለም። ዋይ? ምክንያቱም በዋጋ የሚሆን ነገር አይደለም። በአንተ ክፍያ ክፍል ብትባል ይህንን የሚያህል የዙፋን መገለጥ የመለኮት ህይወትን እንዴት አድርገህ በስንት ነው የምትገዛው? በስንት ነው የምትገዛው? በምን ትገዛው አለ። የአንተ ህይወት ራሱ ወርዝ አያረግም። እንደው ነፍሴ ዋጋዋ ትልቅ ነው ብለህ ብትል ወርዝ አያረግም፣ አያረግም። ኢትስ ኤ ጊፍት በነፃ ነው የተሰጠ። ነገር ግን አይምሮክ ነፃ ሚለው ላይ አይመጣም። ያለው ጦርነት ያለው ትግል ማይንድኩስ ማመን አትችልም። ይገባኛል ማለት ይከብዳል። ይገባኛል ሁላችሁ። እኔ አንድ ጊዜ በእምነት ስለሚሆን በረከት የዛሬ ስንት ዓመት ገብቶኝ መጀመሪያ ላይ ማለት ነው ቃል ተናግሬ አምኜ በሳምንት እግዚአብሔር ፋይናንሻል አቅሜን እዚህ ጋር ያደርሰዋል። በግሌ ማለት ነው እዚህ ጋር ያደርሰዋል። እንዲህ ይላል በዛው ሳምንት በቃ ምስክርነት ሊሆን በሚችል መልክ ያልኩት ላይ መጣ። እዴ ይሰራል ማለት ነው። ምንም የተለየ ነገር እኮ የምታደርገው የለም። በት ፌዝ ይፈልጋል። የእምነት ቃል የእምነት የመለኮት ባህሪን የመለኮት ኔቸርን ማንቀሳቀስ ይፈልጋል። ማንቀሳቀስ ይፈልጋል። ምንም እኮ የሚፈጠር ታሪክ የለም። ካመንክ በኋላ እኮ ነው የምትናገረው። ካመንክ በኋላ እኮ ነው የምትዘረጋው። የማመን ጉልበት ነው። እግዚአብሔር ኦልሬዲ እኮ ኢን ክራይስት ሰጥቷል አይደለም? የሰጠህን ነገር እኮ ነው አሁን ባለቤት ለመሆን መልሰ ሄደ ስጠኝ ምናምን ብለህ ሐሳቡን አታስቀይረውም። ነገር ግን የተሰጠህን ስጦታ የመቀበል ጉልበትህ በሱ ላይ ያለህን እምነት ይጠይቃል። ለመቀበል በሱ ላይ ያለህን መደገፍ ይጠይቃል። በሱ ላይ ያለህን እርግጠኝነት ይጠይቃል። ያንን እርግጠኝነት ነው እኮ እምነት ብለን የምንጠራው። ጌታ ይወደኛል ብለህ የምትጨክነው፣ ጌታ ይወደኛል ብለህ እርግጠኛ የምትሆነው፣ ሕይወቱን ሰጥቶኛል ጌታ ሁሉን ሰጥቶኛል እያልክ እርግጠኝነት የምታስኬደው ኢየሱስ ጌታ ነው። ወገኖቼ መጽሐፍ ምን ይላል? በሕይወትህ ዘመን ሁሉ ይላል። በሕይወትህ ዘመን ሁሉ በሕይወትህ ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህም በትጋት ጠብቅ። ለልጆችህም ለልጅ ልጆችህም አስታውቀው። ማንን ነው? በእግዚአብሔር ፊት በኮሬ በቆምክበት ቀን ዓይኖች ያዩትን ነገር እንዳትረሳ። ዓይኖች ያዩትን ነገር እንዳትረሳ። ቢኮዝ ሂ ኢዝ ጋድ አይተዋል አይተዋል። አሁንም የማየት ጉዳይ ነው፣ የማየት ጉዳይ ነው። እኔ አንዳንድ መዝሙር ስዘምር ማለት ነው እውቀቴ ጋር ይጋጨብኛል። የማውቀው እውቀት አለ፣ ስለ ኢየሱስ ክርስቶስነት አውቃለሁ። አሁን ኖርማል ኢየሱስ ክርስቶስ ነው ስንል ለብዙ ሰው ሴንስ የለውም፣ ምንም ሴንስ የለውም። ሰው ኢየሱስ ክርስቶስ ነው ስትለው በቃ የሹዋ መሺያ የሹዋ መሺያ ምንም በቃ ኢየሱስ ክርስቶስ ነው፣ ኢየሱስ ክርስቶስ ነው። ሴንስ የለውም። ለምን? ሃይማኖት ቤት ውስጥ
ኢየሱስ ክርስቶስ የሚለውን ፊደል ፊደሉን ለምደውት ኢየሱስ ከማርያም የተወለደ ኖርማል በቃ ሰው በሰው ቅርጹ የሚያውቁትን ያንን ኢየሱስ ነው የሚያስቡት። መሳያ መሽያ ብለህ በውስጥ ስለ መሲህ የምታውቅ ከሆነ ያ የማየው ፐርሰን ያ የማየው ሰው የሰው ቅርጽ ያለው ያ ስጋ ቃል ስጋ የሆነው ማንነት የምታውቀው መሳያ የሚለው ዓለማትን የፈጠረ ሁሉን በእጁ የያዘ ሰማያትን የዘረጋ ወጭን በፍኙ የሰፈረ አብርሃም ሳይወለድ የነበረ አልፋ የሆነ አሜን የሆነ ያለና የሚኖር ጌታ አምላክ መላእክት የሚሰግዱለት ሁሉን በእጁ የሰራ ሰማያት የእጆቹ ሥራ ምድርን በመሰረቷ ላይ የመሰረታት እግዚአብሔር አምላክ የደስታን ዘይት የቀባው በወንድሞቹ መካከል ያኖረው በስጋ የተገረፈ በናዝሬት የተመላለሰ የቱ ያው መሳያ ያው መሽያ ብለምጠራው እርሱ ራሱ እዚህ ጋር ሰው ሆኖ ስታየው ያኛው ፒክቸር ውስጥ ካለ እሱን ለማምለክ ለማድነቅ እሱን ተስፋ ለማድረግ ድንገት አንድ ጊዜ የሰው ቅርጽ ኖሮት እዚህ ጋር ላይኖር ይችላል። ሰማይ ካለ እንትን ካለ ያልክ ኮንፊውዝድ ምትሆንበት ያ ኮንፊውዥን የሚቀረው ፒክቸሩ ካለክ ነው። የሱ የመሳያ ትርጉም ካለክ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች አልሆነም ከሆነው ሁሉ። ቀጥሎ ምን ይላል? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማም አላሸነፈ። ዮሐንስ የሚባል ያለ ዝቅ ይልና ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበረ፣ ዓለምም አላወቀው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉት። ለተቀበሉት ግን በስሙ ለሚያምኑት ማንን? ቃል የነበረውን ቃል የሆነውን ቃል እግዚአብሔር ቃል ማንነት የቃል ስርዓት የቃል አካሄድ የቃል እውነት የቃል ሕግ ወገኖች እሱ ነው የመጣው ሁሉን የሰራ ያለ እርሱ አንዳች ያልሆነ እሱ ነው መሳያ ብለን የምንጠራው። እሱ ነው መሲሁ እያልክ የምታምነው። ስሙን ስትጠራ ኢየሱስ ስትል ይሄንን ነው። በእርሱ ሕይወት ነበረች የተባለውን ነው። ኢየሱስ ብለ ስትል ሁሉ በእርሱ ሆነ የተባለውን ነው እየጠራክ ያለ። ሁሉ በእርሱ ሆነ ኢየሱስ ስትል ማለት መጽሐፍ ሲናገር ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ጸጋና እውነት ጌታ ኢየሱስ ምን አለኝ? ጸጋና እውነትን ስበክ። ጸጋና እውነትን why because it's a new testament is sonship lifestyle የልጅነት የሕይወት ስርዓት ነው። የአዲስ ኪዳን ምስጢር ነው። ጸጋና እውነት ምንድነው? እውነት ምንድነው? ጸጋ እውነት የተፈጸመ የእግዚአብሔር ቃል የምስራቹ ቃል እውነት ወንጌላችን ነው። ቀጥሎ ምንድነው አለ? ጸጋ everything is by grace ሁሉ በጸጋ ነው። ሁሉ የጸጋ ስጦታ ነው። የጸጋ ስርዓት ነው። የጸጋ መገለጥ ነው። ኢየሱስ ጌታ ነው። ወገኖቼ ስለ ዲቫይን ኔቸር እና ልሳን አስተምራችኋለሁ ነው ያልኩት። ግን መጀመሪያ ዲቫይን ሚለውን ስለማናውቅ በሚለው ነው እንግዲህ ይሄ ሁሉ ሰዓት ያወራኋችሁ። ዲቫይንን መጀመሪያ አንደርስታንድ እናደርግ።
ፒክቸሩ ይምጣልን። ሚቀጥለው ስለ ልሳን የመለኮት ባህሪን የመካፈላችን ምስጢር በእውነት በልሳን ውስጥ ነው ያለው። በጣም ብዙ ሰው የመለኮት ባህሪን እንዴት እንደተካፈለን አያውቅም። የመለኮት ባህሪ በእኛ ውስጥ እንዴት ይሰራል? ክርስቶስ በምድር ላይ ሲመላለስ በሰው ቅርጽ፣ በሰው ማንነት፣ በሰው የህይወት ስርዓት ውስጥ ነው የተመላለሰው። ልክ ዛሬ እኛ እንደምንመላለሰው ነው የሚመላለሰው። እንደዚህ ነው የሚመላለሰው። ጌታ ኢየሱስ ግን የመለኮት ኔቸር ይገልጥ ነበር። የመለኮትን ካራክተር ይገልጥ ነበር። እግዚአብሔር በሱ ውስጥ ነበረ። በእርሱ ይሰራ ነበር። ሃው እንዴት ነው የሚሰራው? እንዴት ነው እኛ ውስጥስ በዚህ በሰው ኔቸራችን ሆነን የመለኮት ኔቸር? ይሄ ሰው አይደለም የካፈለው። ስጋ መካፈል አይችልም። የመለኮት ኔቸር ምን ማለት ነው? ይፈነዳል ጎበዝ። ቦርናጌን የሆንበት እኮ ዋና ሪዝን አቁማዳውና የወይን ጠጁ እንዲመጣጠኑ ነው። ካለበለዛ በዚህ ይሄ ሸክላ በሆነ አቁማዳ እሳት የሆነውን መለኮት እቀበላለሁ ብትል አሩስቶ ነው የምትሆነው። ምንም በቃ ሌላ የምትሆነው የለም። ታውቃላችሁ፣ አንድ ጊዜ ፓፓ አደቦዬ ማለት ነው አገልግለው አልቧቸው ኮታቸውን አውልቀው ማለት ነው ኮታቸውን አውልቀው ልክ እንደዚህ አውልቀው ሊሄዱ ሲሉ አንዱ ሮጦ መጥቶ ኮታቸው ማለት ነው ያዘው። ወንድም ኤሌክትሪክ እንደያዘው ሰው 3 ቀን አልነቃም። በቃ ሼክ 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 አርጎ ፌንት አረገ። በስጋ ዝም ብለ አንዳንድ ነገር ካች ታረገና ሌላ ታሪክ ይገጥማል ማለት ሌላ ታሪክ ውስጥ ተገባል። መለኮት በስጋ ይሆናል። እኛ የሚመቸን አሁን ብንዳብሰው ደስ ይለናል ከምንናገረው ሰውየው ጌታ የሰራ የሚመስለን። ነገር ግን አፋችንም በመክፈት በላያችሁ ላይ የመለኮትን ኃይል እየለቀቀን እንደሆነ፣ የመለኮትን ካራክተር እየለቀቀን እንደሆነ የምናምን ከሆነ ልዩነት ይመጣል። እግዚአብሔር እዚህ ጉባኤ ዛሬ ቢመጣ በመገኘት ሁሉና ልትንፈራፈሩ ትችላላችሁ። ምንም ቃል ካልተናገራችሁ ግን በሕይወታችሁ ላይ የሚሆን ነገር የለም። እግዚአብሔር ቀብቻለሁ ሚል ቃል ካላወጣ ምንም ልዩነት አይፈጠርም። ቀብቻለሁ እሳት አርጌያለሁ ካላለክ ውሃ ልትሆን ትችላለህ። እግዚአብሔር ስለመጣ እሳት አትሆንም። እሳት አርጌሃለሁ፣ በቃ ሞልቻለሁ፣ እንዲህ ብያለሁ። ባላት ቃል በተናገራት ድምፅ ትለወጣለ። ለዚህ ነው እግዚአብሔር ፕሮፌቲክ አገልግሎት ላይ ፎከስ የሚያደርገው። ሊሆን ያለውን ይነግርሃል፣ የሚሰራህን ይነግርሃል፣ ቃሉን ቀድሞ ያወጣብሃል። በተቀጠረው ዘመንና ቀን ላይ ያ ቃል በላይክ ላይ አካል ይይዛል። ከአፌ የወጣው ምኔ ቃሌ የላኩትን ሳይፈጽም የምሻውን ሳያደርግ ወደ እኔ ምን አይልም አይመለስ። ሳይፈጽም ሳያደርግ እግዚአብሔር ያደርጋል፣ ቃሉ ይሰራል። ኢየሱስ ጌታ ነው። አሜን። ሃሌሉያ ሃሌሉያ። ልባችሁ አይውደቅ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእኛ ጋር ነው። እግዚአብሔር ከዚች ምድር ጋር ነው። ከፈቃዱ አንዳች አታልፍም። ሁሉ እንደ ፈቃዱ ይሆናል። እግዚአብሔር እንደ ቃሉ ሁሉን ያደርጋል። ለእናንተም መለኮታዊ ጥበቃ ሆኖላችኋል። እጁ ትረዳችኋለች፣ ቀኙ ትደግፋለች፣ ክንዱ ታቅፋለች፣ ሕያውነቱ ይመራሃል።
Thank you, Jesus. ተመስገን ኢየሱስ። ተመስገን ኢየሱስ። እንወዳሃለን። እንወዳሃለን። ጌታ ወይ እንወዳሃለን። አንተ ክርስቶስ ነህ። ኢየሱስ ሐመሺ ሐሼም አዶናይ ሐሼም ኢየሱስ ክብር ላንተ ይሁን። ጃችሁን ከፍ አድርጉ። እግዚአብሔር ፊቱን በእኛ ላይ አበራ። የፊቱን ብርሃን በእኛ ላይ ታወቀ። የጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ። የፊቱ ብርሃን በእኔ ላይ ታወቀች። የጆቼም ስራዎች ቀኑልኝ። ሃሌሉያ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ። የፊቱ ብርሃን በኢትዮጵያ ላይ ታወቀች። የልጆቿ ስራዎች ቀኑላት። ሂዱና በመስታወት በማይከደን ፊት የጌታን የኢየሱስን ትንሣኤ መልክ አብረቅርቁ። አሜን። በኢየሱስ አሜን።